ስፖንጁን ከፈለገን ንፋስ ከሆነ እናስገባዋለን። እንደምታዩት ይገባል። ይሰማችኋል አይደለም? ሰላም፣ እንዴት ናችሁ ውድ የዚህ ቻናል ቤተሰቦች? ኦስማን እባላለሁ። ከዚህ በፊት እዚህ ቻናል ላይ መጥቼ አላውቅም። ከኦስሚ ቴክ ዩቲዩብ ቻናል ላይ መጣሁት። ዛሬ ኤርፎናችንን በመጠቀም እንዴት ለዩቲዩብ ለቲክቶክ ቪዲዮ ስንቀርጽ አሪፍ ጥራት ያለው ድምፅ እንድንቀርጽ የሚረዳን ማይክ ከምንገዛ በቀላሉ እንዴት እንደምንሰራ ነው ማሳያችሁ። አንድ በአነስተኛ ዋጋ የሚሸጥ ኤርፎን ያስፈልጋቸዋል። ገዝታቸውም ሊሆን ይችላል። ይህን ለምሳሌ ነው 50 ብር ነው የገዛሁት። እናሱን በመጠቀም አሪፍ ጥራት ያለው ድምፅ የሚያወጣው ማይክ እንዴት እንደምንሰራ ነው የምናየው። እንደምታዩት እንከፍተውና ማይኩ አለች አይደለ? እንደምታዩት ሁለት ዋይሮች ናቸው ያሉት በማይኩ በኩል ማለት ነው። ቀዩና ከቀይ ትንሽ ፈዘዝ ያለው ስለዚህ የተቀጠለ ነው። ካውያ ራሱ ያስፈልገንም ከላይ በኩል ብቻ ያለችውን በመቀስ እንቆርጣታለን። ያው ትንሽ አጠር እንደሌለው የተቀሩትን እንደምታዩት እንቆርጣቸዋለን። ገመዶቹን ከሁለቱ ከቀይና ከቀይ ፈዘዝ ካለችው ውጭ ያሉትን ገመዶች እንቆርጣቸዋለን። እንዲሁም ደግሞ ጆሮ ላይ የሚገቡትን ትንንሾቹን ስፒከሮችን እንቆርጣቸዋለን። አስፈላጊ አይደሉም። እንደምታዩት እንደዚህ እንቆርጠዋለን። እዚህ ጋር የማደርገውን ነገር ባልናገር እንኳ እናንተ በደንብ ካያችሁ ትሰሩታላችሁ። ከዛ በኋላ ከቦርዱ ትንሽ ረፍ ያለችዋለች አለ ከላይ በኩል እሷን ቆረጧት። በመቀስ አያስፈልግም፣ የሚያቋርጠውን መስመር ስለሌለ በመቀስ ቁረጡ። አጠር እንዲል ስለፈለግኩት ነው። ከዛ በኋላ እስክሪብቶ ያስፈልጋችኋል። ያው ክዳኑን የሚያስፈልጋችሁ እኔ የተጠቀምኩት አይነት እስክሪብቶ በተጠቀሙ አሪፍ ነው። ይህንን የመሰለ ክዳኑን ተጠቅመን ማይኮ አሪፍ እንድትሆንና አነስ ያለች እውነተኛውን እንድትመስል ስለፈለግኩኝ ነው። ከዛ በኋላ እስክሪብቶውን መስመር ያደረግኩበት አለ አይደለ? እሱ ጋር ትቆርጡታላችሁ። በተጨማሪ ደግሞ ከላይ በኩል እቺን ቀዩን ሽፋኗን ታወጧታላችሁ። በካውያ የሚሆን በሆነ ነገር መሀሉ ክፍት እንዲሆን ነው። ምክንያቱም ማይኩ ከስር ስለሚገባ ድምፅ በምንቀርጽበት ሰዓት ድምፃችንን በደንብ አድርጎ እንዲያስገባው ነው። ከዛ በኋላ እዚህ ጋር መስመር ያደረኩበትን ቁረጡት። በካውያም ሊሆን ይችላል፣ በከተርም ሊሆን ይችላል። ብቻ ቁረጡት። ከዛ አስተካክሏቸው ትንሽ። እኔ በካውያ ስለቆረጥኩት እንደምታዩት የሚያስጠላ እንዳይሆን አስተካክሉት፣ በካውያ የምትቆርጡ ከሆነ። ከዛ በኋላ በሶስት በኩል እንበሳቸዋለን። እንደምታዩት ምልክት አድርጉና መጀመሪያ ከፊት ለፊት በኩል ምክንያቱም ማይኩ ውስጥ ስለሚሆን ድምፁ ከሚመጣበት ከሶስቱም አቅጣጫዎች በጥራት ድምፁን እንዲያስገባልን ነው። በካውያው እንደምታዩት ብሱትና ከዛ በኋላ እናስተካክለዋለን። ትንሽ የሚቀልጥ ፕላስቲክ ስለሆነ ይቀልጣል። በከተናም እናስተካክለዋለን። ትንሽ ደረቅ ካለ በኋላ እንደምታዩት በከተር አስተካክሉት። ተጨማሪ የምሰራላችሁ ነገር ካለ ኮመንት ላይ ጻፉ። እዚሁ ዩቲዩብ ቻናል ላይ ሊሆን ይችላል፣ እኔም ደግሞ እዛው ኦስሚ ቴክ ላይም ከሆነ እዛው ሂዳችሁ ኮመንት ላይ ጻፉ። ተመሳሳይ ቪዲዮዎችን እንሰራለን። በዚህም ቻናል ተመልሼ ሌላ ቪዲዮዎችን የምንሰራ ይሆናል። እንደምታዩት እንደዚህ ካስተካከላችሁ በኋላ ቀጥሎ ማይኩን እዚህ ውስጥ እናስገባለን። እዚህ ጋር ማስትሽ ካላገኛችሁ እኔ የተጠቀምኩት የተች ማላጠፊያ እንትን ነው፣ ማስትሽ ነው። እሱን ካላገኛችሁ በአሚርም ልታስይዙት ትችላላችሁ። ነገር ግን ያው አሚር ትንሽ ስለሚያደርግ እጅም ከያዘ መጥፎ ስለሆነ በሚል ያልተጠቀምኩት። በካውያ ስንበሳው ትንሽ ቀልጦ ሊሆን ስለሚችል እንደዚህ እናስተካክለዋለን። ከዛ ማይኮን አሁን እንከታታለን ማለት ነው። እዚህ ውስጥ ትንሽ አስተካክለን ወደ መሀል ላይ እንድትሆን አድርገን፣ በተለይ ወደ መጀመሪያ ፊት ለፊቷ ወደ መሀል ሴንተር ላይ እንዲሆን አድርገን ድምፁን ከሁሉም ቦታ መቀበል እንድትችል ከፍ አድርገን እናስገባታለን። ከዛ በኋላ ማስትሽ ነው የምናደርግበት፣ እናስገባበታለን። በደንብ አድርገን ነው ማስገባት ያለብን በኋላ እንትን እንዳይል እና ደግሞ ወደ ውስጥ በጣም መግባት የለበት ማይኮ አካባቢ ሂዶ እንዳያፍነው። ከላይ ብቻ ከላይ በኩል ገመዱንና የቦርዱን ከስር ያለውን አጣብቆ ከእስክሪብቶ ጋር እንዲይዘውና በስነስርዓት እንዲቆይ ነው። በደንብ አስገቡበት። አሚርም ከሆነ ትንሽ ያስቸግራችኋል። ያው ትንሽ ወደ እስክሪብቶ ወደ ዳር በኩል አስጠግታችሁ አድርጉበት። ከዛ በኋላ አሁን አድርገንበታል፣ እንዲደርቅ አስቀምጡት። ያው 30 ደቂቃ ከዛ በላይም ሊቆይ ይችላል። በደንብ እስኪደርቅ ድረስ ጠብቁት። አሁን እንደምታዩት ደርቆልኛል። እንደምታዩት ይህንን መስሏል። አሁን እንግዲህ ስፖንጅ ተጠቅመን የእውነተኛው ማይክ እናስመስለዋለን። ስፖንጁ መልክ ብቻ አይደለም፣
እንደዚህ ጥራት ያለው ድምጽ እንድናውጥ ወይም ጥራት ያለው ድምጽ እንድንቀርጽ ይረዳናል። በመቀስ አስተካክሉት። ጥቁር ስፖንጅ አጥቻለሁ። ያው ይሄን ራሱ ከብዙ ቦታ እየፈለኩት ሌላ ነገር ተይሰቀባባ ነው እንደውም ጥቁር ራሱ አይደለም። በመቀስ እንደምታዩት ወደ ክብነት ወይም ደግሞ ወደ ተከለኛው ማይክነት እንዲመስል በመቀስ ወደ ክብነት ቆራርጡት። ጥስ ያላችሁ እንዳትቆሩት ወይም ደግሞ ካንድ ሳይድ አነስ ያለ ካንድ በኩል ደግሞ ከፍ ያለ እንዳይሆን ድምጹ እንዳይዛባ እና ደግሞ ባንድ በኩል ድምጹ እንዳያፈነው ማለት ነው። ክብ አድርጋችሁ ቆራርጣችሁት በኋላ በመቀስ ሴንተር ላይ እስክሪፕቱን ለማስገባት በሚያመች መልኩ አርጋችሁ ብሱት። ወደ ዳር እንዳትበሱ። እንደምታዩት አሁን ገብቶልኛል። ትንሽ ግን መስተካከል ያለበት ነገር አለ። አውጡትና መልሳችሁ ቀስ ያላችሁ በመቀስ እናንተ እንደተመቻችሁ አርጋችሁ ብቻ አስተካክሉት። አሁን እኔ እንደምታዩት ጨርሻለሁ። ድምጹም በትክክል ይሰራል እና አሁን እስኪ እንሞክረዋለን። ማውጣትም መግባትም ትችላለች ስፖንጇ እንደምታዩት ይስማችኋል አይደለም? ስፖንጁን ከፈለገን ንፋስ ከሆነ ማስገባዋለን። እንደምታዩት ይገባል። ልብሳችሁ ጋር ትጣበቃለች። ከውስጥ በኩል ታስገባውትና ይተቀመጣል ማለት ነው። ልክ እንደ ክሊፐር እና እንደምታዩት አሁን ጥራት ያለው ድምጽ ነው እየወጣ ያለው። ሙሉ ቪዲዮንም የቀረጽኩት ቪዲዮን ከቀረጽኩ በኋላ ድምጹ የገባው እና በዚህ ማይክ ነው የተሰራው። ያው ዘውት ተሰሙታላችሁ። አሪፍ ጥራት ያለው ድምጽ ነው የሚቀርጸው እና ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ። እንዲሁም ደግሞ የኔ ቻናል ሊንክ የኡስሚቲክ ማለት ነው ዲስክሪፕሽን ቦክስ እና ኮሜንት መጀመሪያ ላይ ታገኙታላችሁ። ከፍታችሁ ሰብስክራይብ አድርጉ። ተመሳሳይ የቴክኖሎጂ መረጃዎችን እንዲሁም ደግሞ አሪፍ ነገሮችን ታገኙበታላችሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።